አሰልጣኝ ንጉሴ ገቻሞ የኢትዮጵያ አትሌቲክስ ብሔራዊ ቡድን የመካከለኛ ርቀት አሰልጣኝ መሆኑ ይታወቃል። ለሞስኮ እየተዘጋጃችሁ ያለው በምን አይነት ሁኔታ ነው? በጣም አመሰግናለሁ። የሞስኮ ዝግጅታችን ከምንጊዜም የተሻለ ነው ብዬ ማናገር እችላለሁ። ምክንያቱም ልጆቻችን አሁን እስካለንበት ጊዜ ድረስ በጥሩ ጤንነት ላይ ናቸው። ስልጠናውም እኛ ባቀድንበት ደረጃ ላይ እየሄደልን ነው። አስፈላጊው ነገሮች ሁሉ የተሟሉ በመሆኑ የክንጅት ስራችን ከፌዴሬሽኑ ከአትሌቶቹ ከእኛ ጋር ያለው የሚመለከተውም አካል ክትትል ስለሚያደርግልን የአየሩም ጸባይ ብዙም አልረበሸንም እና በጥሩ ደረጃ ላይ እንገኛለን። ጥሩ ጥሩ የስልጠና ሁኔታ ላይ የምንገኘው ያው እንደሚታወቀው እንግዲህ አትሌቶች በዚህ በመካከለኛ ርቀት ላይ የአትሌቶች እጥረት አለ እና በ800ም በ1500ም ያልተሟሉ ቡድኖች ነው ይዘን የምንቀርበው። ይህን ችግር ለመቅረፍ ምን መሰራት አለበት ብለህ ታስባለህ? ምናልባት ጥያቄውን ለማስተካከል በ1500 ሜትር የተሟላ ቲም ነው ያለ ሴቶችን ሙሉ ነው ትርፍ አለን ሁላ አራት ያሟሉ። ምናልባት ይሄ እንዲስተካከል የሚፈልገው አሁን በዚህ በቅርቡ የተካሄደው ሞናኮ በተካሄደው የዳይመንድ ሊግ ላይ ሁለት ሴቶች መጀመሪያም ቢሆን ሶስት ሴቶች ያሟሉ ነበሩ፣ ሁለት ተጨማሪ ነበሩ። አሁን እስከነ ተጠባባቂ 500 ሴቶች ሚኒማውን ያሟሉ አራት ሴቶች አሉን። 500 ወንዶችም ላይ ትርፍ ናቸው። 800 ሜትር ወንድና ሴት ላይ ነው። ምናልባት በቢ ካታጎሪ ላይ ያሟሉ ሁለት ሴቶች አሉ። ወንዶች ጋር ክፍተት አለ። ያም ከርቀቱ እውቅና አንጻር ወይም በዚህ ርቀት ላይ ኢትዮጵያ ጥሩ ደረጃ ላይ መድረስ ከጀመረችበት ጊዜ አንጻር ስናየው ምናልባት የአጭር ጊዜ ሁኔታ ካልሆነ በስተቀር ምናልባት እነዚህ አሁን ያሉ ልጆች በ805 የደረሱበት ደረጃ ሌሎቹ ሞራል ስለሚሆን በቅርብ ጊዜ የዚህ የስምንቱም ችግር ይፈታል ብዬ አምናለሁ። ግን ስምንቱ ሜትር በስተቀር 500 ላይ ሙሉ ነን። 500 መጀመሪያ ፕሮቪዥናል ሊስት ሲወጣ ገንዘቤ ዲባባ ነበረች ሊስቱ ላይ ነበረች እና ከዛ በኋላ ነው የሞናኮ ሚኒማ የተገኘው ማለት ነው። ከዛም ከሞናኮን በፊት በተደረገ ውድድር ላይ ሁለት ወጣት ሴቶች አክሱማዊት አምባይና ሰንበሬ ተፈሪ ሚኒማውን አሟልተዋል። 405 16 እና 405 35 ወጠው ያንን ደግሞ በማሻሻል ገለቴ ሞናኮ ላይ ገለቴ ቡርቃ 404 36 ሮጠችበት እና ሰንበሬ ተፈሪ ደግሞ ሰዓቷን አሻሽላ አራተኛ ከነበረችበት ወደ ሶስተኛ መጥታ 404 55 ሮጠችበት ሰዓት የዓለም ሻምፒዮና ኤ ካታጎሪ የተሟለበት ደረጃ ስለሆነ ኦልሬዲ እነሱም ተጠቃለው ሌላ አብረውን ነው። ትሬኒንጉም ከኛ ጋር ናቸው ከጀመረ ጀምሮ። ስለዚህ ሰንበሬና ገለቴ ቡርቃና ሰንበሬ ተፈሪ ቋሚ ተሰላፊ ሲሆኑ ዓለም አምባዬ 405 16 ስላላት እሷ በአራተኛ ደረጃ ተጠባቂ ሆና አብራ ከቲሙ ጋር ወደ ነው የምትገኘው ካምፕና አብራ ነው። ያው በመካከለኛ ርቀት እንግዲህ ብዙ ጊዜ በትልልቅ ውድድሮች ላይ ውጤት ለማምጣት እንቸገራለን። አሁን ካደረጋችሁ ዝግጅት አንጻር በሞስኮ ላይ ምን አይነት ውጤት ትጠብቃላችሁ? ጥሩ እና ከባድ ጥያቄ ነው። ምናልባት ትክክለኛ የሆነውን ይህን ነገር እንደዚህ ወርቅ ብርናስ እናገኛለን ብዬ ለአንተ አልነግርም፣ ለራሴ እናገራለሁ። ለእናንተ የምነግራችሁ ነገር የራሴ ትክክለኛ የሆነውን ዳታ ልነግራችሁ እችላለሁ። ውድድር ነው በተለይ 1500 ላይ እንደ ሌሎቹ አጭር ርቀቶች ሞር የተጋነንም ባይሆን ኦልሞስት ወደ አጭር ርቀቱ ጠጋም ያለ ኢቬንት ስለሆነ መካከለኛ ርቀት ላይ በማይነር ይሆን በጥቃቅን ስህተቶች መሸነፍና ማሸነፍ የሚኖርበት በጥቃቅን ስህተቶች ልትሸነፍ ትችላለህ፣ በጥቃቅን ብልጠቶች ልታሸነፍ ትችላለህ። እና እነዚያን ጥቃቅን ስህተቶችን ለማረም እንዴት አድርገን ደግሞ ስማርት ሆነን ሩጫውን መሮጥ እንችላለን የሚለውን ነገር ራሳችን ከአትሌቶች ጋር እየተነጋገርን ያለበት ሁኔታ በመሆኑ እስከዛሬ የተፈጠሩትን ስህተቶች በማረም ለወደፊት ደግሞ ሊያጋጥሙ የሚችሉ ነገሮችን ደግሞ ተነጋግረን እንዴት ማድረግ እንዳለብን የምንገባበት ውድድር ነው። ዓለም ሻምፒዮና የሞስኮ ዓለም ሻምፒዮና ነው እና ሞሮፍ እነዛ ስህተቶች ላይደገሙ ይችላሉ። እስከዛሬው ደግሞ የተሻለ ውጤት ደግሞ እንደምናመጣ ባለሙሉ ተስፋ ነኝ። ግን ውድድር መሆኑን ደግሞ ስፖርት መሆኑን አንርሳ። በውድድር ወቅት እስከ መጨረሻ ላይን ድረስ የሚያጋጥመው ነገር አይታወቅም። ግን ዝግጅታችን ጥሩ ነው፣ ልጆቻችን ጥሩ ላይ ናቸው። የተሻለ ነገር ይመጣል ብዬ እናታለኝ። ምናልባት ለንደን ኦሎምፒክ ላይ እነዚህ ውድድሮች ነበሩ የተመዘገበ ውጤት አለ። ከዛኛው ዝግጅት ይሄ ምን የተለየ ነገር አለው? በልጆቹ መንፈስ ላይ ምናልባት ለንደን ኦሎምፒክ በኦሎምፒክ ታሪክ መጀመሪያችን ነው። የመጀመሪያ ኦሎምፒክ ተሳትፏችን ነው ለእኛ ሳይሆን ለልጆቹ። ምናልባት በተለይ በዛ ኢቬንት ለልጆች ተሳታፊ የሆኑ አትሌቶች ነበሩ። ነገር ግን በአሁኑ በዓለም ሻምፒዮና ልዩ የሚያደርገን ለመጀመሪያ ጊዜ በ800 ሜትር መሐመድ ማለት ሌሎች ተሳታፊ አትሌቶች ነበሩ። መሐመድ ለመጀመሪያ ጊዜ የዛሬ ሁለት ተሳትፏል። በዛን ጊዜ የነበረው 8ኛ ደረጃ ነው ያገኘው።
አሁን ግን ያን ልምዱንም አግኝቷል ከዛም በኋላ የኦሎምፒኩም ሌላ ልምድ ነው ከዛ ተጨማሪ ደግሞ እኛም እነሱም ልምድ ጥሩ ልምድ ያገኙበት ነውና ያንን ስክቶች አርመን የተሻለ ነገር ለመስራት የምንዘጋጅበት ወቅት ነውና እስከ ለንደን የነበረው የስልጠና ሂደታችንም የውድድር ልምዳችንም ለዚህኛው ደግሞ የተሻለ ጥቅም ስለሚሰጠን እንደ ትልቅ ልምድ ያገኛቸው ውድድሮች ስለሆኑ ያሁኑ ተጨማሪ ልምድ ያገኙበት ስለሆነ ጥሩ ነገር ይመረብየን ማለት ነው።